ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጥቅምት 11 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም የጋዜጠኛ ጎበዜ ሲሳይና የተመስገን ደሳለኝን የችሎት ውሎ በዝርዝር የምናሰማችሁ ይሆናል። ጠበቆቻቸውን አናግረን የፍርድ ቤት ውላቸውን ሰምተናል፣ እንነግራችኋለን። የራያን ህዝብ ሰላም እየነሱ ነው የተባሉ አካላትን የአማራ ክልል መንግስት በአፋጣኝ አደብ እንዲያስይዛቸው ተጠይቋል። በትግራይ ክልል የኤሌክትሪክ አገልግሎት ሊጀመር ነው መባሉ እያነጋገረ ነው። መንግስት መከላከያ በተቆጣጠራቸው የትግራይ አካባቢዎች የኤሌክትሪክ አገልግሎት እንደሚያስጀምር ነው የገለጸው። እንዴት የሚለውን እናሰማችኋለን። በአማራ ክልል ይካሄዳል የተባለው ሰልፍ ስጋት ይኖረው ይሆን የሚለው እያነጋገረ ነው። ክልሉ በሰልፉ ላይ ጠላት ያላቸው አካላት አጀንዳ እንዳያስተላልፉ አስጠንቅቋል። ክልሉ ካለበት ሁኔታ አንጻር ሰልፉ እንዴት ያልፋል የሚለው ጉዳይ ተጠባቂ ሆኗል። ዝርዝሩን እናሰማችኋለን። በሃይማኖት በዳዳ ገዳይ ላይ ውሳኔ ተላልፏል። እንተወሰነበት የሚለውን እንነግራችኋለን። እንግሊዝ መሪ አልበረክትላት ብሏል። አሁንም አዲስ ጠቅላይ ሚኒስቴር ልትሾም ነው በስፋት ዳሰነዋል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ፍርድ ቤቱ በጋዜጠኛ ጎበዜ ሲሳይ የዋስትና መብት ላይ ብይን ለመስጠት ለጥቅምት 22 ቀጠረ። ዛሬ ጥቅምት 11 ቀን 2015 ዓ.ም በዋለው ችሎት የፌዴራል ጠቅላይ ፍርድ ቤት አቃቢ ሕግ ለጋዜጠኛ ጎበዜ ሲሳይ የዋስትና መብት ሊፈቀድ አይገባም በሚል ያቀረበው ይግባኝ ላይ ውሳኔ ለመስጠት ለጥቅምት 22 ቀን 2015 ዓ.ም ቀጠሮ ሰጥቷል። ችሎቱ ዛሬ የተሰየመው አቃቢ ሕግ ለጋዜጠኛ ጎበዜ ሲሳይ የዋስትና መብት ሊፈቀድለት አይገባም ሲል ያቀረበውን አቤቱታ ተከትሎ ነው። በዚህም ከሳሽ አቃቢ ህግና የጋዜጠኛ ጎበዜ ሲሳይ ጠበቆች ክርክር ያደረጉ ሲሆን ጠበቆችም የዋስትና መብቱ ተከብሮለት እንዲወጣ መከራከራቸውን ጠበቃ አዲሱ አልጋው ለሮሃ ቲቪ ተናግረዋል። በመሆኑም ፍርድ ቤቱ በዋስትና ውሳኔ ላይ ብይን ለመስጠት ለጥቅምት 22 ቀጥሯል። በርካችንም ተቀብሏል። ያው በእለቱ ጋዜጠኛ ጎበዜ ሲሳይ ከታሰረበት ፌዴራል ፖሊስ ማረሚያ ወንጀል ምርመራ ቢሮ በፖሊስ ታጅቦ ችሎት ቀርቦ ነበረ። ከይግባኝ አቃቤ ህግ ቀርቦ ነበረ። አቃቤ ህግ ጠበቆች ባቀረብነው መልስ ላይ የመልስ ማቅረብ ከፈለገ በሬጅስትራር በኩል መልስ ማቅረብ መብት ተጠብቆለት፣ ፍርድ ቤቱ ግን በመዝገቡ መርምሮ ውሳኔ ለመስጠት ዋስትናው ላይ ለመቼ ጥቅምት 22/2015 ጠዋት ላይ ቀጠሮ ሰጥቷል። ጋዜጠኛ ጎበዜ ሲሳይ ከሁለት ሳምንት በፊት መስከረም 27 ቀን 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት በ20,000 ብር የገንዘብ ዋስትና ከእስር እንዲወጣ መወሰኑ ይታወቃል። ሆኖም አቃቢ ህግ ይግባኝ መጠየቁን ተከትሎ ከእስር ሳይወጣ ቀርቷል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ ዛሬ ፍርድ ቤት ቀርቧል። ጋዜጠኛ ተመስገን ደሳለኝ ዛሬ ፍርድ ቤት የቀረበው በተከሰሰባቸው ሶስት ክሶች ላይ ሊከላከል ይገባዋል ወይስ በነፃ መሰናበት አለበት በሚለው ላይ ፍርድ ቤቱ ውሳኔ እንዲሰጥበት መሆኑን ጠበቃ ሄኖክ ለሮሃ ቲቪ ተናግረዋል። በዚህም ፍርድ ቤቱ ብይን መስጠቱን ጠበቃ ሄኖክ ገልጸዋል። እንግዲህ ውሎ ዛሬ ፍርድ ቤቱ ለጋዜጠኛ ተመስገን ደሳለኝ በተከሰሰባቸው ሶስት ክሶች ላይ መርምሮ ሊከላከል ይገባዋል ወይስ በነፃ ሊሰናበት ይገባዋል የሚለውን ብይን ለመስጠት ነበር የተቀጠረው። በዛ መሰረት ፍርድ ቤቱ ብይን ሰጥቶበታል። እንግዲህ የተሰጠው ብይን በአብላጫ ድምፅ ነው የተሰጠው ማለት ነው። በዛ መሰረት በችሎት የተሰየሙ ሁለቱ ዳኞች አቃቢ ህግ ያቀረባቸውን ሁለት የመጀመሪያ ክሶችን በተመለከተ ማለትም ወታደራዊ ምስጢሮችን መግለጽ እና ሐሰተኛ ወሬዎችን ማውራት የሚለውን በተመለከተ ፍርድ ቤቱ አቃቢ ህግ ባቀረበው ማስረጃ ያላስረዳ ስለሆነ ፍርድ ቤቱ ውድቅ አድርጎታል። ሶስተኛ የቀረበውን ማነሳሳት የሚለውን በተመለከተ ፍርድ ቤቱ በጥልቀት ከመረመረው በኋላ በዚህ የህግ አንቀጽ ሳይሆን መከላከል የሚገባው በጥላቻ ንግግርን ለመከላከል በወጣው አዋጅ መሰረት እንደሆነ ያገኘው ስለሆነ አንቀጹን በመቀየር በጥላቻ ንግግር አዋጅ 1185/2012 መሰረት እንዲከላከል በሚል ብይን ሰጥቶበታል ማለት ነው። ስለዚህ አጠቃላይ የፍርድ ቤቱ ዛሬ የሰጠው ብይን ይህንን ይመስላል። እሱን ተከትሎ እኛ ጋዜጠኛ ተመስገን ደሳለኝ በዋስትና ሊፈታ ይገባል የሚል ጥያቄ አንስተን ነበር። ከብይን ተቃውሟል። ፍርድ ቤቱ በስተመጨረሻ ላይ ያለው ምንድን ነው፣ ዋስትናውን በተመለከተ ይሄ ፍርድ ቤት ፈቅዶለት የነበረ ቢሆንም የከለከለው ጠቅላይ ፍርድ ቤት ስለሆነ
አዲስ ነገር አለና ዋስትና ሊወጣል ይገባል ብላችሁ የምታነሱት ጥያቄ ካለ ለጠቅላይ ፍርድ ቤት ነው መቅረብ ያለበት። የፍርድ ቤት ዋስትና አልከለከለውም በሚል እዚህ መሰረት ተሰናብተናል። መዝገቡ እንግዲህ ተመስገናለኝ የሚለውን ማስረጃ ሻሽቦ በአዋጁ መሰረት በቀረበው ድንጋጌ መሰረት መከላከያውን እንዳያቀርብ ለህዳር 1 እና 5 ቀጠሮ ሰጥቶበታል። በአማራ ክልል የውጭ ጣልቃ ገብነትን ለመቃወም በሚል ሰልፍ ሊካሄድ ነው። የውጭ ጣልቃ ገብነትን ለመቃወም ያለመነው የተባለለት ሰልፍ ከነገ በስቲያ እሁድ ጥቅምት 13 ቀን 2015 ዓ.ም ሊካሄድ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። አቶ ግዛቸው የውጭ ኃይሎች በኢትዮጵያ ላይ እያነሱ የሚዘውሩት አይነት መንግስት ለመፍጠር ጣልቃ እየገቡ ነው ሲሉም ተደምጠዋል። ይህንን ለመቋቋምም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን የሀገራቸውን እውነት በማስረዳት ሲታገሉ ቆይተዋል ሲሉ ኃላፊው ተናግረዋል። አሁንም ቢሆን በውጭ ሀገራት የድጋፍ ሰልፎች መደረጋቸውን ያነሱት አቶ ግዛቸው በሀገር ውስጥም ጥቅምት 13/2015 ዓ.ም የድጋፍ ሰልፍ እንደሚካሄድ ተናግረዋል። የድጋፍ ሰልፉ በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደሴ፣ ኮምቦልቻና በመሳሰሉት ትልልቅ የክልል ከተሞች እንደሚካሄድም ተጠቅሷል። መንግስት ለሰልፉ ፈቃድ የሰጠ ሲሆን በሰላም እንዲጠናቀቅ አስፈላጊ ሁሉ የጸጥታ ስራ ይከናወናል ብለዋል። በተመሳሳይ በአዲስ አበባ በነገው ዕለት ሰልፍ እንደሚካሄድ ሄር ተገልጿል። ሽሬን ጨምሮ ጥምር ጦሩ ከውሃት ባስለቀቃቸው አካባቢዎች የመብራት አገልግሎት ሊጀመር ነው። በሽሬ፣ በአላማጣ፣ በኮረምና በሌሎች በአማራና በትግራይ ክልል ያሉ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ መገስ መኮንን እንዳሉት ህውሃት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት አልቻሉም። ከአላማጣ ሰብስቴሽን የሚወጣውን ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኞቹ የዋግምራ ዞን ወረዳዎች የኤሌክትሪክ ኃይል እያገኙ አይደለም። በወልቃይትና ሁመራ ያሉ አካባቢዎችም እንዲሁ የኤሌክትሪክ ኃይል አለማግኘታቸውን አቶ ሞገስ አክለዋል። የመከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ የኢትዮጵያ ኤሌክትሪክ ኃይል ባለሙያዎች ካለፈው ማክሰኞ ጀምሮ ወደ ስፍራው በመላክ የደረሰው ጉዳት ላይ ጥናት በማድረግ ላይ ናቸው ብለዋል። ወደ ስፍራው ያቀ ነው የባለሙያ ቡድን የደረሰውን ጉዳት በማጥናት በሚያቀርበው ሪፖርት ላይ የተመረኮዘ የጥገና ስራ እንደሚጀመር ተናግረዋል። የጥገና ስራውን ለማከናወን የጥናቱን ሪፖርት መጠበቅ የግድ አስፈላጊ መሆኑን የገለጹት የኮሚኒኬሽን ዳይሬክተሩ ባለሙያዎቹ እስካሁን እስከ ቆቦ ያለውን መስመር ጥናት ጨርሰዋል ብለዋል። ከዚህ ቀደም በነበረው ሂደት እስከ ቆቦ ያለው መስመር የጥገና ስራ ተሰርቶ የተጠናቀቀ ቢሆንም በአሸባሪው ህወሓት መልሶ ጉዳት ስለደረሰበት ዳግም ማጥናት ማስፈለጉን አክለዋል። ከወልዲያ አሉሃ ከሚባለው አካባቢ ጀምሮ እስከ አላማጣ ድረስ ሰፊ ስራ የሚጠይቅ የኤሌክትሪክ መስመር መኖሩን መገንዘብ ተችሏል ብለዋል። በሁመራና በአላማጣ መስመር አሁን ላይ ምን ያህል ጉዳት እንደደረሰ ባለሙያዎች ጥናት እያደረጉ መሆኑን ገልጸው ጥገናውን የሚያከናውነው ቡድን መዘጋጀቱን ተናግረዋል። ይህ ቡድን የሚጠብቀው የጥናቱን ውጤትና ትዕዛዝ ብቻ መሆኑን ገልጸው የተቋረጠውን የኤሌክትሪክ ኃይል ወደ ነበረበት ለመመለስ በቂ ዝግጅት እየተደረገ መሆኑንም አመልክተዋል። ይሁን እንጂ በአንዳንድ አካባቢዎች የኤሌክትሪክ ኃይል መስመሮች ከዋና መንገድ ርቀው በተራራና ሸለቆ አካባቢ እንደመገኘታቸው ከፈንጂ ያልጸዱ አካባቢዎች ሊኖሩ ስለሚችሉ ከሀገር መከላከያ ሰራዊት የደህንነት ማረጋገጫ ሲሰጥበት ስራው እንደሚጀምር ጠቁመዋል። በተጨማሪም ከዚህ ቀደም በሽሬ በኩል የወልቃይት መስመርን ለማገናኘት የተጀመረው ስራ 40 ኪሎ ሜትር ርቀት ሲቀረው በአሸባሪው ህወሓት ዳግም በተቀሰቀሰ ጦርነት ስራው መቋረጡን አስታውሰዋል። ፍርድ ቤቱ የሕክምና ተማሪዋን የገደለው ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ወሰነ። የአራተኛ ዓመት የሕክምና ተማሪ የነበረችው ሃይማኖት በዳዳን በመግደል ወንጀል ጥፋተኛ የተባለው ደግነት ወርቁ በስር ፍርድ ቤት የተጣለበት የ21 ዓመት ጽኑ እስራት ውሳኔ ተሻሽሎ በ25 ዓመት ጽኑ እስራት እንዲቀጣ ተወስኗል። እሱ የተሻሻለው አቃቢ ሕግ ቀደም ሲል በስር ፍርድ ቤት በተጣለው የቅጣት ውሳኔ ላይ ቅር በመሰኘት ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ያቀረበው ይግባኝ ተመርምሮ ነው። ተከሳሽ ደግነት ወርቁ ግንቦት 17 ቀን 2012 ዓ.ም ከቀኑ 11 ሰዓት አካባቢ የአራተኛ ዓመት ህክምና ተማሪ የነበረችውን ሃይማኖት በዳዳ በጥቁር አንበሳ ስፔሻላይዝድ ሆስፒታል የፋርማሲ ላብራቶሪ ክፍል ስትገባ ተከሳሹ ተከትሎ በመግባትና የክፍሉን በር ከውስጥ በመቆለፍ ያለሽን አምጪ ብሎ በማስፈራራት ቦርሳዋን 1500 ብርና ላፕቶፕ ኮምፒውተር በመቀማት እንዲሁም አይፎን ሞባይል ስልኳን ፓተርን አልከፍትም ስትለው መሬት ላይ ገፍትሮ በመወርወር አንገቷን በቢላ በአሰቃቂ መልኩ ጥቃት በማድረስ ህይወቷ እንዲያልፍ አድርጓል።
አድርጓል ሲል አቃቢ ህግ በከባድ ወንብድና ወንጀል ክስ መመስረቱ ይታወሳል። የሀገር መከላከያ ሰራዊት የአማራ ልዩ ኃይል እንዲሁም ፋኖና ሚሊሻን ስም የሚያጠፉ አካላት ከድርጊታቸው እንዲቆጠቡ ተጠየቀ። የራያ ጤነኛ ሲቪክ ማህበር በወቅታዊ የከተማዋ ችግሮች ዙሪያ ባወጣው መግለጫ የራያን ነጻ መውጣት ተከትሎ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል እንዲሁም በፋኖና ሚሊሻ በአጠቃላይ በጥምር ጦሩ የተከፈተውን የስም ማጥፋት ዘመቻ ተግባር የሚያራግቡ ግለሰቦችና ድርጅቶች ከዚህ ሀገር አፍራሽ ድርጊት እንዲቆጠቡ አሳስበዋል። ይህ ካልሆነ ግን የራያ ጤነኛ ሲቪክ ማህበር እስከ መጨረሻው ድረስ እንደሚታገል አስታውቋል። ማህበሩ አክሎም ለቆቦ ከተማና አካባቢዋ ነዋሪዎች የህወሓት ቡድን ከተማዋን ለሁለተኛ ጊዜ በወረረበት ወቅት የተቋማትንም ሆነ የግለሰብ ንብረቶችን ከቡድኑ ለማዳን በተለያዩ ቦታዎች ያስቀመጣችሁትን ንብረት በአስቸኳይ እንድትመልሱ ሲል ጠይቋል። በማስከተልም በአካባቢዋ የሚታየውን የተጋነነ የትራንስፖርት ታሪፍ ክፍያና የትራፊክ መጨናነቅ የሚከተለው አካል አስፈላጊውን ትኩረት ሰጥቶ በአፋጣኝ እልባት ይሰጠው ዘንድ ጠይቋል። እንዲሁም ለከተማ የሚያስፈልጉ እንደ ውሃ፣ መብራትና የነዳጅ አቅርቦት የመሳሰሉ የህዝብ መሰረታዊ ፍላጎቶችን በአፋጣኝ እንዲሟሉ አሳስበዋል። በመጨረሻም የራያን ህዝብ ሰላም በመንሳት የሚረብሹ አካላትን የአማራ ክልላዊ መንግስት በአፋጣኝ ስርዓት እንዲያዝ ሲል የራያ ጤነኛ ሲቪክ ማህበር በመግለጫው አስታውቋል። የቀድሞ የብሪታንያ ጠቅላይ ሚኒስቴር ቦሪስ ጆንሰን ዳግም ለጠቅላይ ሚኒስቴርነት እንደሚወዳደሩ ተገለጸ። የቀድሞ ጋዜጠኛና የለንደን ከንቲባ የነበሩት ቦሪስ ጆንሰን ብሪታንያን ከፈረንጆቹ 2019 እስካሳለፍነው ነሐሴ ወር በጠቅላይ ሚኒስቴርነት መርተዋት ነበር። ቦሪስ ጆንሰን የኮሮና ቫይረስን ለመከላከል የወጣውን ህግ ተላልፈዋል፣ ይዋሻሉና ሌሎች ያልተገቡ ባህሪያት አሏቸው በሚል የሀገሪቱ ምክር ቤት አባላት ጫና አሳድረውባቸው ስልጣን ለመልቀቅ ተገደውም ነበር። ይህንን ተከትሎም የ50 ዓመቷ ሊዝ ትሩስ ከሌሎች እጩዎች ጋር በመወዳደር እና አብላጫ ድምጽ በማግኘት ከመስከረም ጀምሮ የብሪታንያ ጠቅላይ ሚኒስቴር ሆነው በማገልገል ላይ ነበሩ። ይሁንና በምርጫ ቅስቀሳ ወቅት በዋጋ ግሽበት እየተፈተነ ያለውን የብሪታንያ ኢኮኖሚ ለማረጋጋት እርምጃ እንደሚወስዱ ቃል ገብቶ የነበረ ቢሆንም ስልጣን ከያዙ በኋላ በወሰዷቸው እርምጃዎች የብሪታንያ መገበያያ ገንዘብ ፓውንድ ስተርሊንግ ከዶላር እና ዩሮ አንጻር አቅሙ መዳከሙ ተጨማሪ የኢኮኖሚ ቀውስ አስከትሏል። ይህንን ተከትሎም ጠቅላይ ሚኒስቴሯ በደረሰባቸው ጫና ስልጣናቸውን ከሚቀጥለው ሳምንት ጀምሮ እንደሚያስረክቡ አስታውቀዋል። ሊዝ ትሩስ በብሪታንያ መሪ ታሪክ ለአጭር ቀናት ብሪታንያን በመምራት የመጀመሪያዋ የሆኑ ሲሆን እሳቸውን ለመተካት እጩዎች ከወዲሁ እንቅስቃሴ ጀምረዋል። ከአራት ወር በፊት ስልጣን የለቀቁት ቦሪስ ጆንሰን እንዲመለሱ በርካታ ብሪታንያውያን በትዊተር ቦሪስ ይመለስ የሚል ዘመቻ ጀምረዋል። ይሁንና የቀድሞ ጠቅላይ ሚኒስቴር በስልጣን ዘመናቸው አሳይተውታል የተባለው ምርመራ አለመጠናቀቁ በቀላሉ ወደ ቀድሞ ቦታቸው እንዳይመለሱ ሊያደርጋቸው ይችላል ተብሏል። ከቦሪስ ጆንሰን በመቀጠል የቀድሞ የብሪታንያ ፋይናንስ ሚኒስቴርና የሊዝ ትሩስ ተቀናቃኝ የነበሩት ሪሺ ሱናክ እንዲሁም የቀድሞ የብሪታንያ መከላከያ ሚኒስቴር ቤን ዋላስና ሙርዶንት የቦሪስ ዋና ተፎካካሪ እንደሚሆኑ ተገልጿል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።